ሰው መገኛው የት ነው ዛይረን ሌዲ ትቀጥላለች አመሰግናለሁ የፍቅር ሚኒስትር ከአይንና እና ከልብ ከአካባቢ የጠፋ ሰው አለ ብለን አንስተናል ከአይን ከራቀ ከልብ ርቃል ነው የሚባለው መታየት በራሱ በሰዎች ግንኙነት ውስጥ ትልቅ ቦታ እንዳለው የሚያሳይ ነው ከልብ ከራቀ ደግሞ በቃ ነው ማለት የሚቻለው ተመልሶ እስኪ ድረስ ማለት ነው ታዲያ በተለያየ ምክንያት ሰዎች ካሉበት አካባቢ ላይ ይጠፋሉ ከአይንም የሚርቁ ከልብም የሚጠፉ እንደዚሁ ከአካባቢያቸውም ከነበሩበት ቦታ የማይገኙ ሰዎች ይኖራሉ የዚህ ምክንያት ደግሞ የተለያየ ነው አንዳንዴ በልጅነታቸው በታዳጊነታቸው አካባቢን ለማየት እንዲ ደስ የሚል ህንፃ ያለው ደስ ስ የሚሉ ቤቶችን እየተከተሉ የሚሄዱ የሚጠፉ ሰዎች አሉ መሲ ለማየት ማንም ሳይወስዳቸው ማንም ሳይነካቸው ዝም ብለው እያዩ የሄዱ መጨረሻ ላይ መመለሻቸውን አተው እዛው የሄዱበት ቦታ ላይ ቀልጠው የሚቀሩ ሰዎች ብዙ ናቸው ከረሜላ ንግዛ ተብለው ሊሆን ይችላል ሌላ ሰው የከተሞችም ውበት ማለዋቸው የሚቀሩ ሰዎች አሉ ሰዎች ይወስዷቸዋል በተለያየ ምክንያት ሰዎች ከኖሩበት አካባቢ ከአይናቸው ሊያርቋቸው ከልባቸውም ሊያጧቸው የማይፈልጉ ሰዎችን ሊያውጡ ይችላሉ ማለት ነው በተለያየ ምክንያት ታዲያ ሰው የጠፋበት ሰው ም ነው ማለት አለበት ከአይኑ ስትርቅ ወይ ደግሞ ከአይኗ ሲርቅ ከአካባቢም ሲጠፋ የጠፋበት ሰው ሄደ ሲባል መልስ መስጠት አለበት ከሄደ ይሄዲቅ ነው አይባልም እንግዲህ መዋደዱ ካለ ቤተሰባዊነቱ ካለ የተሄደ የሚል ጥያቄ መምጣት አለበት በአሜሪካ በየአመቱ ግማሽ ሚሊዮን ሰው ይጠፋል ነው የሚባለው መሴ ይመዘገባል ጠፍቷል አላየሁትም ከአይኔ ይርቋል ከልብም እየራቀ ነው አካባቢው ላይ ደግሞ ያሰው አልታየም ይባላል ምናልባት የቤተሰብ አባልም ሊሆን ይችላል ባለፈው ሳምንት ሲማታ ታዳጊዎች ጠፉ ብሎ አንስቶ ነበር እና ያ ሰው የለም ተብሎ ለሚመለከተው አካል ለፖሊስ መረጃ መሰጠት አለበት ለምን የዛ ሰው ባለቤት አለው እንግዲህ ቤተሰብ አለው ጎረቤት አለው ዘመድ አለው አላየሁትም ይመጣ የጠይቀ የነበረ ጠፋ እንላለን መጥፋቱ ደግሞ የረዥም ጊዜ ሲሆን ለፖሊስ ማሳወቅም ይኖራል ታዲያ አሜሪካ ውስጥ ግማሽ ሚሊዮን ሰው ይጠፋል ብንልም ታገኝተው ደግሞ በመሀል የሚሰረዙ ሰዎችም አሉ ከነዚህ ዝርዝር ውስጥ ታዲያ ከአሜሪካ ጎረቤት ከሆነችው ካናዳ አንዲት ሚስት ወታ ትቀራለች ወጣች ቀረች በዛ አልተመለሰችም ባል ደግሞ ምናልባት የተሻለ አግኝታ ይሆናል ብሎ ይሁን ወይም ደግሞ እፎ የተገላገልኩ እንግዲህ ከሁለቱ አንዱ ነው ካልተጨነቀ ሊሆን የሚችለው ከኔ የተሻለ አግኝታ ነው ተመችቷትን የቀረችው ሊል ይችላል አሊያም ደግሞ እፎ የተገላገልኩ የሚልም ሀሳብ አለው ጠፋችም ሳይል ምንም ሳይል ልጃቸውን በብቻውን እያሳደገ መኖር ይጀምራል አራት አመታት ያልፋሉ እችን ሴት ምን ይነት ልጅ የጠበኩት ልጅ ወልደው አብረው ነው እየኖሩ የነበሩት ለማለት ነበር ልጃቸውን ለብቻው ነው ያሳደጋል ስቲ አብረው እኮ ልጅም ወልደዋል እንደው የት ወጥታ ቀረች ምን ጉድጓድ በላት የት ደረሰች እኔን እኔን ቢያንስ ያለችበትን አውቄ በህይወት ካለች በህይወት ካለችና የተመቻት ሰው ከእኔ የተሻለ አግኝታ ለእሷ የሚያስደስታ ከሆነ ይባላል እንጂ እንደው በቃ ድፍና አድርጎ ልጁን አይሽ ቀጥታ ሱ ምንድን ነው የተረጎመው በቃ እኔን ሳትፈልገኝ ቀርታ ከኔ የተሻለ አግኝታ ሄዳለች ይቅናት ነው በቃ ያለው ግን ባህል ብዙ ነገሮች እኳሉ አራት ዓመት ከባድ ነው ከባድ ነው እኔ ሳስበው ሰውየው በቃ የተሻለ አግኝታ ነው አለ ወይ ደግሞ ፎ የተገላገልኩ ብሏል ምክንያቱም በእነዚህ አራት ዓመታት ውስጥ ቢያንስ ለፖሊስ ያለችበት በህይወት ናት ወይስ የለች የሚለውን ነገር ለማወቅ መጠየቅና መጠቆም ነበረበት ይህ ሰው ግን ምንም ሳይል አራት ዓመታት አለፈ ልጁንም አሳደገ ታዲያ ከነዚህ ከሚጠፉት ሰዎች መካከል የሚመለሱም አሉ ብለናል እና የዚህ ሴት ነገር ግን ፈላጊም አልነበራትም በቃ ወጣሽ ቀረች ሆና ጊዜው አለፈ ታዲያ መጨረሻ ላይ 1965 እንደ አውሮያን አቆጣጠር ነው ይሄ ታሪክ የተፈጠረውና መጨረሻ ላይ ከአራት ዓመት በኋላ ወደ ፖሊስ ጣቢያ ይሄዳል ጆንሰን ይባላል እሱ የጠፋችው ሴት ደግሞ ሉሲ ትባላለች ፖሊስ ጣቢያ ይሄድና ሚስት ጠፍታለች ይላል መቼ ነው ለመጨረሻ ጊዜ ያጣሀት ሲባል ለፖሊሶቹ ጥያቄ ጥሩ የሚሰጠው መልስ በጣም ደብሮታል አሉ ለዛ መልስ ለመስጠት ምክንያቱ ጋብቶታል ምክንያቱም ከአንድ ባል የሚጠበቅ ስላልሆነ ያደረገው ማለት ነው ለመጨረሻ ጊዜ አያህት መቼ ነው ሲባል ትናንት ማለት አለበት በ24 ሰዓት ውስጥ ስለሆነ ይመዘገባል የሚባለው ወይ ደግሞ ከሁለት ቀን በፊት ነው ያየኋት ይላል ብሎ ፖሊስ ሲጠብቅ ለካፊቱ ላይ ለዚህ ጥያቄ ጥሩ ምላሽ ያላሳየው ባል ሚስቱን ካየ አራት አመቱን እንዴት አራት አመት ሙሉ ሳጠብቀ ፈልጋት ቀረህ ለፖሊስም ለምን አላመለከትክም ሲሉት መልስ አልነበረውም እንግዲህ መግቢያችን ላይ ያለውን ሁለት ሀሳብም ለፖሊስ አልሰጠም በቃ ተገላገልኳት ወይ ደግሞ የተሻለ አግኝታ ነውም አላለም ፖሊስ መጠርጠር ጀመር እንግዲህ ወደ ወንጀል አፈጻጸም ወይ ደግሞ ወደ አንድ ድርጊት ለመሄድ ጥርጣሬ መነሻው ነው ለፖሊስ ስራና መጠርጠር ጀመረ ጥርጣሬው ከፍ እንዲል ደግሞ ጎረቤቶችን ማነጋገር ጀመረ ሉሲ ጎረቤታችሁ ናት አሁ ነበረች ግን አላየናትም አራት አመት ምን ነበር የተለየ ነገር ነበረ ከአራት አመት በፊት ተብሎ ሲጠየቁ አዎ እሷ የጠፋች ሰሞን ባል ግቢ ውስጥ ጉድጓድ እየቆፈረ ነበር የሚል ጥቆማ ሰጡ ፖሊስ ያንን ጥቆመ ይዞ ምንድን ነበረ የምትቆፍረው በዛን ወቅት ብሎ ሲጠይቀው ሴፕቲክ ታንክ እየቆፈርኩ ነው አለ ማጠራቀሚያ አይደለም የቆሻሻ ማጠራቀሚያ እሱን እያስተካከልኩ ነበረ አለ ፖሊስ ግን ከጎረቤት ያገኘውን መረጃ በማስረጃ ደግሞ መደገፍ አለበት ስለዚህ ያ ጉድጓድ ተቆፍሮበታል የሚባለው ቦታ ላይ ባለሙያዎቹን ይዞ ሄደ ማስረጃ ማግኘት ስላለበት እንግዲህ ለመረጃው ማጠናከሪያ ማስረጃ ያስፈልጋል ፖሊስ እዛ ቦታ ላይ ሚስቱ በጠፋችበት አካባቢ ጉድጓድ ሲቆፈር ስለነበረ አስክሬኗን የተወሰነ የሰውነት አካሏን ለማግኘት ሄደ ሲቆፍር ግን እንደተባለው የሰው አካል ሊያገኝ አልቻለም የተባለው ጉድጓድ ነበረ ሲቆፈር የነበረው ያንን ካገኘ በኋላ ፖሊስ ይህንንም ጆንሰን የተባለ ሰው ይለቀዋል ብዙ ምርመራዎችን ካደረገ በኋላ ፖሊሲ ይለቀዋል ልጃቸው ደግሞ ሊንዳ ደረሰች ደረሰች ና ካለ እናትን ያደግኩት አሁን እናቴን የምፈልግበት ጊዜ ነው ብላ አሰበች ና ያደረገችው እናቷ የተወለደችበት የትውልድ መንደሯ አካባቢ ማስታወቂያ ለጠፈች ፎቶዋን አያይዛ ማስታወቂያ ለጠፈች እናቴን ሽፈልግሻለሁ እንዲ እንዲ ነኝ ብላ ስትገልጽ እዛ አካባቢ ላይ እችን ሴትማ አቃት አለው ምትል ሴት መጣች እች ሴት ማናት ልጅ ናት የሉሲ ሌላ ልጅ የወለደቻት ልጅ ማለት ነው አላት ወይም ከቀድሞ እና እዚህ ፎቶ ላይ ማያትማ እናቴ ናት ትልና ያንን የለጠፈችው ልጅ ታገኛታለች በጣም የሚገርመው ነገር እና ሁለቱ ትማማቾች ሆኖ ይገኛሉ ሉሴ የተባለችው ሴት ወደ ሌላ አካባቢ ከሄደች በኋላ ቤተሰብ መስረታ እች ልጅ ሴት ልጅ ወልዳለች ያችኛዋ ሊንዳ ታላቅ ናት እችኛዋ ደግሞ እዚህ ከተማ ላይ የተወለደች ሁለተኛ ልጇ ትሆናለች ሁለቱ ይገናኛሉ እናታ ሁሉ ሴ የምትባለው ሴት ሰባሰባት አመት ሆኗታል አለች በህይወት አለች እና ምንድን ነው ተብላ ስትጠየቅ አልተደበኩም ነበረ በቃ የሆነ ከተማ ሄጄ ሌላ ኑሮ መኖር ጀመርኩኝ አለች እዚህ ቦታ እንግዲህ ዋናው ባለታሪክ ጆንሰን ነው ሚስቱን ምንም እንኳን በአራት አመት በጠፋችበት የመጀመሪያዎቹ አመታት ጸፍታለች ብሎ ለፖሊስ ባያሳውቅም ተበድሏል ይሄ ሰውዬ እንደ ባልም ሚስቱ ጥላው ሄዳለች እና ምን ሆነች ነው ለማለትም እሷም ይቅርታ ለመጠየቅም እድል አላገኘችም ምክንያቱም እሱ ህይወቱ አልፎ ነበረ ህይወቱ አልፎ ነበረ እሷ ግን ሰባት ዓመት አዛውንት ሆና ጥላት ከሄደችው እንግዲህ ከግማሽ ምት ዓመት በላይ ከሀምሳ ዓመት በላይ ነው መስ ጥላት ከሄደችው ልጇ ጋር በድጋሚ ለመገናኘት ትችላለች ና አንዳንዴ ሰዎች ከአይናችን ከልባችን ወይ ከአካባቢያችን ላይ ሲርቁ የሚገኙበት አጋጣሚ ሚኖራል የጠፋ ሁሉ ጠፍቶ አይቀርም ወይ ደግሞ ህይወቱ አልፎም ላይሆን ይችላል የሚለውን ነገር የሚያሳይ አንድ በጣም አስገራሚ ታሪክ ነው እና ይሄ ጆንሰን የተባለ ሰው ምናልባት የሌላ ሰው ቅሪት እንኳን እዛ ቦታ ላይ ቢገኝ ኖሮ ወይ የእንስሳትም ቅሪት ቢሆን ኖሮ ያስኪመረመር ሌላ ቦታ ላይ እስኪኬድ ድረስ ብዙ መንገላታቶችን ያሳልፍ ነበረ ግን ልጅ ደርሳ ደግሞ እናቴ የትነሽ ብላ የመጨረሻ ፍለጋዋም ውጤታማ ሆናለች እሱ ግን ይቅርምታም ሳትጠይቀው ምን ሆነች ነው የሚለውንም ነገር ሳያውቅ በማል እሱ ህይወቱ አልፏል አራት አመት ግን ወይ መተው በ አሁን እኮ አራት አመት ከቆየ በኋላ ሚስቴ ጠፍታለች አፋልጉኝ ብሎ ለፖሊስ ሪፖርት ያደረገበት እንዲያውም ጉድጓድ ሴፕቲክ ታንኩን ሲቆፍር ነበር ስቲ በቃ ከቷታል ነበረ እኔ ብዬ ማስበው ምክንያቱም አራት አመት ሙሉ ቆይቶ ሄዶ ለፖሊስ ትላንትና ነ የጠፋቸው ወይም አራት አመት በፊት ነው የጠፋቸው ብሎ ሲያመለክት ትንሽ ለሱ እነሱም ኮ የሚገባቸው ነገር አለ አሁን መጨረሻ ላይ ያነሳሽው ምናልባት ሲቆፈር የሌላ ሰው አስ የለንደን ኦሎምፒክ ስታዲየም ሲቆፈር ሰባት የሰው አጽም ተገኘ ኢስት ለንደን ላይ በዛ ምክንያት ያንን ለማረም እንግዲህ አሁን ይሄ ጆንሰን የተባለው ሰው እዛ አካባቢ ቢሆን ምን ሊመጣ እንደሚችል አስቢ ያ ለማጣራት የረጅም ጊዜ የጠፋ አጽም ነው ምንድን ነው እየተባለ ምርመራው ራሱ ስራውን ለአንድ ወር ነው ለሁለት ወር አጓቶታል አንዳንዴ ሰዎች በሴፕቲክ ታንክ ስም ቆፍረው ያው ሲማም የሚያነሳለን በርካታ መረጃ አለ ግን ተገላገልኩ ይህን የጎረና ሩዝ ከምታበላኝ እንኳን ሄዳ ቀረች ይቅር እሱ ጥሩ ነው ግን በአግባቡ በጠፋች ማግስት ለህግ አካል ማሳወቅ አሁን ከዚህ ኮ የምንማረው የተማርንበት በንጋታው ሄዶ ማሳወቅ ልክነሽ ከኔ የተሻለ አግኝታለች ይገባታል ለሷ እኔም ብጤል ልፈልግ የራሱ ነው ወይ ይሄ ጎረና ሩዝ ስታበላይ ነው ያኖረችኝ እግዚአብሔር ገላገለ ምን ብዬ ነው ሄጄ ለፖሊስ የምናገረው ይሄም ሌላ ነው ግን ባንዱም ይሆን በሌላው በየትኛውም መስፈርት ከጎናችን አብረን በተለይ በትዳር ተጣምሮ በልጅ ደረጃ ላይ ያሉ ሰዎች እንደወጡ ሲቀሩ አይ በቱርክ በኩል ሄዶ እንትን ሊገባ ነው ብለሽ ሪፖርት አለማድረግ በኋላ የሚያመጣው ጣጣ ለቤተሰብም ዳፋ ነው የሚሆነውና ቶሎ መግለጽ መናገር አግባብ ሊሆን ይችላል ጆንስም እግዚአብሔር ነው ያወጣው እውነት ነው መሴ በሄደበት በሄደችበት በሌላ ሰው እንኳን ብትገደል ያወንጀለኝ የማያዝበት እድል አለ ይሄ ሰው ነው የሚያዘው ና ተመሳሳዩን ደግሞ ምላሽ ከሰጠ አራት አመት ሆኗል ካለ በቃ ጥፋተኛ እሱ ነው አገዳደልህን አውጣው ሲሉት ያልገደለውን አንገቱ መትቼ ሊሉሉ ይችላል ሲያውጣጡት ማለት ነው እና የገዳዩ ግን ነጻ ሊወጣ ይችላል ይህ ምን ያህል አስቸጋሪ እንደሆነ ሪፖርት ማድረግ ለራስም ደህንነት ነው እንደገና ደግሞ አብሮ ተጣምሮ ለኖረውም ሰው አሁን እንዳልከው ወጥቶ የቀረበትን መንገድ ለማጣራት ይረዳል እናንተስ እንግዲህ የጆንሰን ነገር የሚስቱ መጥፋቷ ሳይሆን ተመልሷ ተመልሳ መምጣቷ ይመስላል ያስጨነቀው የነበረው እና በዚህ አይነት ሂደት እሱ ህይወቱ ካለፈ በኋላም ቢሆን በሰባ ሰባት አመቷ እቺ ሴት ከልጇ ጋር ለመገናኘት በቅታለች ና የጠፉ ሰዎች አሁን ይህንም ፕሮግራም የሚሰሙ አድማጮች የጠፏቸው ሰዎች አሉ የት እንዳሉ አያውቁ በተለያየ ሁኔታ ከአይንም ከልብም ከአካባቢም የጠፉ ሰዎች ይኖራሉ ሁለተኛውን ገጠመኝ ደግሞ ለአንሳ መሴ ሁለተኛው ገጠመኝ ላይ ባልና ሚስት ናቸው ሚስት ለተለያየ ጉዳይ የ ወሊድ ምንድን ነው የልደት ሰርተፊኬቷን ትፈልጋለች የልደት ሰርተፊኬቷን የምታገኘው ከወላጆቿ ነው እና ሰርተፊኬቴን ስጡኝ መቼን የተወለድኩት የት ነው የተወለድኩት የሚለውን ጥያቄ እናቷን ትጠይቃለች እናት ደግሞ ይሄ ጥያቄ ስትጠየቅ ሁልጊዜ አትወድም ድንብርብር ትላለች ትደነግጣለች ነገሩን ወዲያ ወዲህ እያለች ማሳለፍ ነው የምትመርጠው እንጂ እውነተኛውን ነገር መረጃ አትሰጥም ይቺ ታዳጊ ታዲያ እድሜው አይደርስና ከሌላ ፍቅረኛዋ ጋር አብራ መኖር ትጀምራለች ና ሁለቱም እንዲህ አይነት ጥያቄ አላቸው የእሱ ሰርተፍኬት አለው በእርግጥ የእሱ ሰርተፍኬት ደግሞ በጉዲፈቻ ፈቻ ወላጆቹ እንዳሳደጉት የሚገልጽ ነው እሷ ምንድን ነው የተወለድኩት የት ነው ቀኑስ መቼ ነው ሰርተፍኬቴን የልደቴን ማየት ፈልጋለሁ እያለች ስትጠይቅ ከእናቷ እንደማታገኝ ታውቀዋለች ሁኔታው ስላላማራት ናንሲ ነው የምትባሉች ሴት አሁን ላይ የታገቱ ወይም ደግሞ የጠፉ ሰዎችን መረጃ ወደሚይዘው ዳታ ቤዝ ትሄድና መረጃዎችን ማየት ትጀምራለች እሷ በተወለደችበት አካባቢ ላይ የጠፋ ሰው አለ ወይ በእርግጥ እኔ የእናት የልጅ የሚል ጥያቄ ይመጣባታል ደጋግማ ይሄ ነገር ስለሚነሳ ማለት ነው ወደዛ ዳታቤስ ተሄድና ሁኔታዎችን ስታይ እሷ ናንሲ ታሳትሆን ካሮላይን ዋይት የምትባል ሴት መሆኗን ታውቃለች እውነተኛ ናን ሆና የነዛ ቤተሰብ ልጅ እንዳልሆነች ታውቃለች ማለት ነው እዛ ዳታ ቤዝ ውስጥ ከሆስፒታል ውስጥ በጨቅላነቷ ተሰርቃ ነበረ እቺ ካሮላይና ነበረች እንግዲህ ቤተሰቦቿ የሚያውቋት ናንሲ ተብላ ለ 0 አመት የኖረችበት ቤተሰብ ደግሞ ሌላ ነው ማለት ነው ይሄ ቤተሰብ ነው እንግዲህ ሆስፒታል በጨቅላነቷ ሰርቆ እንደ ራሱ ልጅ ያሳድጋት የነበረው ማለት ነው እና ለዛኛው ቤተሰብ የጠፋች ናት ካሮ ላይ ነው ጠፋች ከሆስፒታል ጠፍታለች ልጃችን ልናገኛት አልቻልም ብለው ቤተሰቦቿ አመላክተዋል እችን ልጅ ግን ለማግኘት ሰላሳ አመት ወስዶባቸዋል ማለት ነው መጨረሻ ላይ ቤተሰቦቿን የማፈላለግ ከእናቷ ጋርም እንዴት ይህ ነገር ሆነ የሚለውን ነገር የመፍታት ሂደት ላይ ነበረች ባሏ ደግሞ ምንም እንኳን እሱን ያሳደጉት ቤተሰቦች በጉዲፈቻ እንዳሳደጉት ቢያውቅም እነማ ናቸውን የቤተሰቦች የሚለው ነገር በጣም እንቅልፍ ይነሳው ነበር ሚስቱ ከሆስፒታል ተሰርቃ እንደሆነ ወዳወቀችበት ዳታቤዝ ሄድና ያንን መረጃ ሲያገላብጥ እሱ ደግሞ ጠፍቶ ነው በልጅ አዘዋዋሪዎች አማካኝነት ከሚኖርበት ከሀዋይ አካባቢ ላይ ጣፍቶ ነው የተወሰደው ና የስድስት አመት ልጅ እንዳለ በምን መልኩት ውስታይ ሁሉ እንዳጣሁት አላውቅም ነው የሚለው የስድስት አመት ልጅ እያለ በህጻናት አዘዋዋሪዎች የተወሰደ ከዚ በኋላ ፖሊስ ይዞት ወደ ልጆች ማሳደጊያ አስገብቶት እንግዲህ ለአመታት ቤተሰቦቹን ማግኘት አልቻለም ነበረ አሁን ላይ ይህንን መረጃ ካገኘ በኋላ ያው ቤተሰብ አመልክቷል ወቅቱ ላይ አባቱንና ሌሎች እህት ወንድሞቹንም ለማግኘት ችሏል እና አንዳንዴ የሚዘረጉ የጠፉ ሰዎችን የሚይዝ ዳታቤዝ ቤዝ መኖሩ ወይ ደግሞ መረጃ መኖሩ ሰዎች ደግሞ ያንን አይተው የጠፉ ሰዎችን አፋልጎ የሚያገናኝ አካል ሲኖር ከሰላሳ አመት በኋላ ናንሲናት ይነሽ የተባለችው ካሮላዮና ሆና ትቅትላለች ቤተሰቦቿን የሚማግኘት እድላል ና ከአይን የጠፉ ከልባችን የጠፉ ወይ ደግሞ ከአካባቢያችን የጠፉ ሰዎች ሁሉ ጠፍተው የማይቀሩበት እድል አለ የጠፉ ሰዎች መገኛቸው የት ነው አንዳንዴ አንድ ከተማ ላይ እየኖሩ ተስማማቸውን የተገናኙ ሲተላለፉ ይተያያሉ እኮ የሆነ የሚያሳስባቸው ስጋ የሆነ ገመድ አለ ግን ደግሞ ገፍተው ሳይነጋገሩ አንድ ከተማ ላይ አብረው የኖሩ መንታዎች እህትማማች ወይ ዘመዳማቾችም ሆነው የጠፉ ሰዎችን በዚህ ሁኔታ ተገኝተው ከዚህ በፊትም ዜናዎችን ሰምተናልና ከአይን ከልብና ከአካባቢ የጠፋባቸው ሰዎች ካሉ አድማጮችም አስተያየት ይስጦበት መሴ የሚገኙበት እድል አለ ግን ይሄ ዳታ እንትኑ በስርዓት ስለሚሰደር ሄዳ ገብታ ጎግል አድርጋ ኮ ሰርች አድርጋ አገኘችው ይሄ በሌለበት ሁኔታ ምናልባት እናቷን ወይም ጠፍታ ካሮሊን መሆኗን የምታቅበት እድል በጣም ከሰላሳማ ዓመት በላይ ሊራዘም የሚችልበት ሁኔታ ነበረ